ሰላም እንደምን ዋላችሁ። ፐርፌክት። አሁን ሰርቨራችን ላይ ገብተናል። ምንድነው የምናደርገው አሁን? ይሄኛውን አንድ ትንሽ ሲምፕል የሆነ ዌብሳይት ሰርቻለሁ። እሷን ዲፕሎይ እናደርጋትና ከዛ እሷን ዌብሳይት መስራቱና አለመስራቱን ቼክ አድርገን ቱቶሪያሉን እንጨርሳለን ማለት ነው። እሺ አሁን ይሄኛውን ዌብሳይት ራን ለማድረግ ኖድ ጄኤስ ያስፈልገናል ኢንስቶል ማድረግ። ስለዚህ ኖድ ጄኤስን ኢንስቶል እናደርጋለን። አሁን ኖድ ጄኤስ ኢንስቶል ለማድረግ ራሱ AWS ኢንስትራክሽኖች አሉት። ራሱ ኖድ ጄኤስ ራሱ የራሳቸው ሰርቨርም ላይ ዶክመንቴሽናቸውም ላይ ኖድ ጄኤስ እንዴት ኢንስቶል እንደሚደረግ ኦፕሽኖች አላቸው። ስለዚህ እኛ የAWS የሚያሳየንን እሱን ተጠቅመን ኢንስቶል እናደርጋለን ማለት ነው። እሺ አሁን ይህን ሁሉ ከማድረጋችን በፊት ሩት ዩዘሩን ተጠቅመን ኢንስቶል ብናደርግ ይቀልልናል። ስለዚህ ሩት ዩዘሩ ጋር ለመግባት sudo እናደርግና ከዛ su አድርገን ኢንተር እናደርጋለን። አሁን ሩት ዩዘሩን ነው ዩዝ የምናደርገው ማለት ነው። ሩት ዩዘሩ የሚጠቅመን ሩት ዩዘሩ ማለት አድሚኒስትሬተር እንደማለት ነው። ሁሉንም ነገር አክሰስ ማድረግ ይችላል። ሁሉንም ነገር ኮምፕሊት ኮንትሮል አለው ማለት ነው፣ ከዚህኛው ከካመን ዩዘሩ የበለጠ። እሺ ከዛ ዝም ብለን ክሊር እናደርጋለን። እሺ ከዚህ በኋላ ይሄኛውን ዩአርኤል ተጠቅመን የኖድ ቨርዥን ማኔጀሩን ዳውንሎድ እናደርጋለን። ኖድ ቨርዥን ማኔጀሩን ዳውንሎድ ካደረግን በኋላ ነው የፈለግነውን አይነት ኖድ ጄኤስ ቨርዥን ኢንስቶል የምናደርገው ማለት ነው። ስለዚህ እሱን ለማድረግ ይሄኛው እዚህ እንመጣ። ይሄኛውን ነው ካፒ ፔስት የምናደርገው። ይህንን ክሊክ ስታደርጉት ራሱ ካፒ ያደርግላቸዋል። እዚህ እንመጣለን፣ ፔስት አድርገን ኢንተር ስትሉት ራሱ ኦልሬዲ ዳውንሎድ ያደርጋል። ከዛ በኋላ የሚነግረንን ብቻ መከተል ነው ማለት ነው። ይሄ የሚቀጥለውን ካፒ አድርገን እዚህ ሄደን ፔስት አድርገን እንለዋለን። ይህን ስክሪፕቱን ራን ያደርግልናል። የኤምቪኤሙን ራን አድርጎ ኢንስቶል ያደርግልናል። ፐርፌክት። አሁን ኢንስቶልድ ሆኗል ማለት ነው። አሁን የሌተስት ቨርዥኑን ኢንስቶል ማድረግ አንችልም። አሁን እኛ አማዞን ሊነክስ ቱን ስለምንጠቀም ለእኛ EC2 ኢንስታንስ እሱን ሌተስት ቨርዥኑን በዚህ ጊዜ ሰፖርት አያደርግም። ስለዚህ ኖድ 16 ነው ኢንስቶል የምናደርገው። እሱንም ለማድረግ ኖድ ኤምቪኤም ኢንስቶል 16 ማለት እንችላለን። ስለዚህ በዚህ መተን ኖድ ኢንስቶል 16 ብለን ክሊክ እናደርጋለን። እሱን ያው ራሱ ኢንስቶል ያደርግልናል። ዳውንሎድ አድርጎ ኢንስቶል ያደርግልናል። ያው እሱንም ቼክ ለማድረግ ይህንን ኮማንድ ራን ማድረግ እንችላለን። ኖድ 16 ኢንስቶል መሆኑን ቼክ ለማድረግ ማለት ነው። እሱን አድርገን ስናደርግ ያሳየናል። ኖድ ቨርዥን 16 ፖይንት ምናምን በዚህኛው ቨርዥን ኢንስቶል መሆኑን ያሳየናል። ስለዚህ አሁን ኖድ ኢንስቶል አድርገናል። ስለዚህ አሁን ግድ ትገው ማለት ነው። ክሊር እንላለን። አሁን ምንድን ነው የምናደርገው? ይሄኛውን ዌብሳይት ይሄኛውን ዌብ አፕሊኬሽን ዳውንሎድ አድርገን መጠቀም እንችላለን ማለት ነው። እሱን ለማድረግ ይሄኛውን ዩአርኤል ካፒ እናደርጋለን። ባይ ዘ ዌይ ለማንኛውም ይሄን ሁሉ ዩአርኤሎች
ይሄን ሁሉ ሊንክ ቪዲዮ ዲስክሪፕሽኑ ላይ ፕሮቫይድ አደርጋለሁ። ስለዚህ እሱን ተጠቅማችሁ ዳውንሎድ ማድረግ ትችላላችሁ። ስለዚህ ይህን ካፒ እናደርጋለን። ያው ጌት ተጠቅመን ነው ክሎን የምናደርገው። እሱን ለማድረግ ጌት ክሎን፣ ከዛ ዩአርኤሉን ዌብሳይት እዚህ እናደርጋለን። ስለዚህ አሁን ጌትም ኢንስቶል ማድረግ አለብን። ጌት ኢንስቶል ለማድረግ ኢንስቶል ጌት እንላለን። ከዚያ ያሳየናል ጌትን ኢንስቶል ለማድረግ ይሄን ያህል ሜሞሪ ይፈጃል፣ ይሄን ያህል ሜጋባይት ይፈጃል። የስ እንላለን። ከዛ ጌትን ኢንስቶል ያደርግልናል። ፐርፌክት ኢንስቶል አድርጓል። ክሊር እናደርጋለን። ጌት ቨርዥን ብለን ቼክ እናደርጋለን። ኦኬ ፐርፌክት ጌት ኢንስቶል ሆኗል። አሁን ይህንን ከእንደገና ካፒ እናደርግና እዚህ መተን ጌት ክሎን ፔስት አድርገን ኢንተር እንለዋለን። ፐርፌክት። አሁን ይሄኛውን ዌብ አፕሊኬሽኑን ሰርቨራችን ላይ አሁን ዳውንሎድ አድርጎታል። ባይዘው ይሄኛው ዌብሳይት ምንድነው የሚያሳየው? ይሄኛውን ኤችቲኤምኤል ነው። በቀጥታ ሲምፕል የሆነ ኤችቲኤምኤል ዝም ብሎ ጽሁፍ ያለው ምንም ፋንሲ ነገር አይደለም። ጽሁፍ እና አንድ ፒክቸር አለው። እሱን ነው በቃ ዲስፕሌይ የሚያደርገው። ሌላ ምንም ዴታቤዝ ኮኔክሽን የለውም፣ ምንም የለው። በጣም ቬሪ ሲምፕል የሆነ ይህን ኢሲ2ን ብቻ እንዴት አድርገን ዲፕሎይ ለማድረግ ኤግዛምፕል እንዲሆንን የአይነት ምሳሌ ነው። ስለዚህ እሱን አሁን ኦኬ ፐርፌክት። ስለዚህ አሁን ዳውንሎድ አድርገናል። ክሊር እንበል። አሁን ኤልኤስ ብናደርግ ፎልደሩን ያሳየናል፣ ዳይሬክተሪውን የዚህኛውን አፕሊኬሽን ማለት ነው። ወደዛ እንሂድ። ስለዚህ እሱን ሲዲ ሲምፕል ኤግዛምፕል ዌብ እንላለን። ኦኬ ከዛ ከእንደገና ኤልኤስ ብናደርግ ያሳዩናል እዛው ዳይሬክተሪ ውስጥ ያለው ሪድሚ ፋይል አለ፣ ጃቫስክሪፕት የጻፍንበት የራሱ የአፕሊኬሽኑ አለ፣ ኤችቲኤምኤል እና ከዛ ኢሜጅ ነው ያለው። ስለዚህ ይህንን ሰርቨር ራን ለማድረግ ምንድን ነው የምናደርገው? ኖድ ተጠቅመን፣ ስለዚህ ኖድ እንጽፍና app.js ይሄኛውን አፕሊኬሽን ስም፣ ከዛ ኢንተር እንላለን። ፐርፌክት። አሁን ሰርቨር ራኒንግ አት ምናምን ነገር ይለናል። እሺ ስለዚህ አሁን አክሰስ ራን ለማድረግ በቀጥታ አፕሊኬሽን የዚህኛው ሰርቨራችን ቀጥታ እሱ ጋር ብንሄድ አክሰስ ሰርቨራችን ራን ያደረገውን ሰርቨር አሁን የሰራነውን የኤችቲቲፒ ሰርቨራችንን አክሰስ ማድረግ እንችላለን ማለት ነው። ስለዚህ እዚሁ ኢንስታንሳችንን ጋር ሄደን ዲቴልስ ገብተን ይሄኛውን አይፒ ብንከፍት ብራውዘራችን ላይ ያሳየናል ማለት ነው። ስለዚህ ኦፕን አድሬስ የሚለውን ክሊክ እናደርጋለን። አሁን ምንም ነገር አይመጣም። ስለዚህ አንድ ነገር አለ ለማይመጣበት ምክንያት። እሱን በምን የምናደርገው? አሁን ሴኪሪቲ ጋር እንሄዳለን። ሴኪሪቲ ጋር ስንሄድ ለዚህኛው ሰርቨር ምን አይነት ኔትወርክ ኮሎች ሰርቨሩ ጋር መግባት ይችላሉ፣ ሰርቨሩስ ምን አይነት ኔትወርክ ኮሎችን ወደ ውጭ ማውጣት ይችላል የሚለውን የኢንባውንድ ሩልስ እና አውትባውንድ ሩልስ ላይ ማየት እንችላለን ማለት ነው። ስለዚህ ለዚህ የሚያሳየን አሁን ወደ ሰርቨሩ መምጣት የሚችለው ፖርት 22 ነው። ፖርት 22 ደግሞ ኤችኤችኤስ አክሰስ ማለት ነው።
ኤችኤችኤስ አክሰስ ተጠቅመን ነው እዚህ ሰርቨሩ ጋር ኮኔክት ማድረግ የምንችለው። ስለዚህ አሁን የሚነግረን እሱን ኤችኤችኤስ ብቻ ተጠቅመን ነው ሰርቨሩ ጋር አክሰስ የምንችለው። እኛ ግን ማድረግ የፈለግነው ዌብ ሰርቨራችንን በፖርት 80 ነው። ስለዚህ አሁን የፖርት 80 መክፈት አለብን ማለት ነው። አለበለዛ ሰርቨሩን አለበለዛ ዌብሳይታችንን ማየት አንችልም ማለት ነው። እሱ እዚሁ ያለን አንድ ነገር ማየት የምንችለው የፕሮቶኮሉን ያው የቲሲፒ ነው። ሶርሱ ደግሞ የአይፒ አድሬስ ምን አይነት ከፈለግን ማለት ነው። አሁን ሁሉም አይነት አይፒ አድሬሶች እኛ ሰርቨር ጋር መምጣት ይችላሉ። ግን ይሄኛውን ሪስትሪክት ማድረግ እንችላለን። አሁን ኤስኤስኤች ማድረግ የሚችለው እኛ ብቻ ስለምን አሁን ለምሳሌ ሌሎች ሰዎች ሰርቨራችን ጋር ኮኔክት አድርገው ፋይል እንዳያደርጉ ማድረግ አይችሉም። ያው ይሄኛውን የፕራይቬት ኪው ያስፈልጋቸዋል። ግን ይህን ሆኖ ሌላ ሌየር ኦፍ ሴኪሪቲ ለማድረግ ይሄኛውን የራሳችንን ስታቲክ አይፒ አድሬስ ማድረግ እንችላለን። ይህንን ካደረግን የእኛን አይፒ ብቻ ነው የሚቀበለው ማለት ነው። የእኛን አይፒ እና ይሄ ሴኪሪቲ ካለን ብቻ ነው ከነክት ማድረግ የምንችለው ማለት ነው። አሁን ግን ሁሉም አይነት አይፒ አድሬስ ሴኪሪቲ ኪውስ ካላቸው ድረስ ከነክት ማድረግ ይችላሉ ኤስኤስኤችን ተጠቅመው ማለት ነው። ስለዚህ አሁን ይሄንን የፖርቴቲቭን ለመጠቀም ምንድን ነው የምናደርገው? አሁን ሴኪሪቲ ግሩፕ ጋር ሄደን አፕዴት ማድረግ ነው ማለት ነው። ስለዚህ ይሄኛውን ኦፕን ኒው ታብ ብለን የሴኪሪቲ ግሩፑን ያሳየናል። ሴኪሪቲ ግሩፑን ኢንባውንድ እና አውትባውንድ፣ እኛ የኢንባውንዱን ነው አፕዴት ማድረግ የምንፈልገው። እዚህ መተን ኤዲት ኢንባውንድ ሩልስ ክሊክ እናደርጋለን። ከዛ እዚህ ጋር መተን አድ ሩልስ እንላለን። እዚህ ያሳየናል ምን አይነት ነው የምትፈልጉት፣ ምን አይነት የምትፈልጉት ይለናል። እኛ እዚህ መተን ኤችቲቲፒ እናገኛለን። ኤችቲቲፒን ክሊክ እናደርጋለን። ኦልሬዲ ፖርቱን ይነግረናል። ግን ከፈልጋችሁ ሌላ አይነት ፖርት የምንጠቀም ከሆነ ግን እዚህ መተን ከስተም ቲሲፒ ብለን ፖርት ነምበር ያው እዚሁ የኛ ሌላ ፖርት የምጠቀሙ ከሆነ ሌላ ፖርት አስገብተን የሶርስ አይፒ አድሬሱን እዚህ ጋር አስገብተን ማድረግ እንችላለን ማለት ነው። ስለዚህ አሁን ኦልሬዲ ዲፋይንድ ስለሆነ የኤችቲቲፒ የራስ ከስተም ማድረግ አይጠበቅብንም። ምንድን ነው የምናደርገው? እኛ የሁሉንም አክሰፕት እንዲቀበል ነው የምንፈልገው። የኛ ዌብሳይታችን ላይ ሁሉም ሰው አክሰስ እንዲኖረው ነው የምንፈልገው። ስለዚህ ሁሉንም 00 እናደርጋለን። እዚህ ዲስክሪፕሽኑን መተው ትችላላችሁ። ግን እኛ ዝም ብለን እዚህ ጋር our web server or web server ብለን እዚህ እንጽፍና save rules እንላለን። alright ስለዚህ አሁን ሁለቱንም ያሳየናል። ፖርት 80 ፖርት 22 ሁለቱም ክፍት ናቸው። ስለዚህ አሁን ሄደን ደግሞ እንሞክር ከእንደገና እዚሁ ኢንስታንሳችን ጋር እንሄዳለን። ዲቴይልስ እንሄድና ዲቴይልስ ሄደን የአይፒ አድሬሳችንን ተጠቅመን አክሰስ እናድርግ ሰርቨራችንን። website cannot be reached ይላል።
ኤችቲቲፒኤስን ተጠቅሞ ስለሆነ ነው። እኛ ኤችቲቲፒኤስ አይደለም። ኤችቲቲፒኤስ ሌላ ፖርት ነው። ኤችቲቲፒኤስ 442 ነው መሰለኝ። ግን እኛ ኤችቲቲፒ ብቻውን የፈለግነው። ኤችቲቲፒ አድርጋችሁ አይፒ አድሬሱን አስገብታችሁ ብቻ እዚህ ጋር ኢንተር ነው ማለት ያለባችሁ። ፐርፌክት። ኢንተር ስንል ዌብሳይታችንን ያሳየናል። እዚህም መተን ማየት እንችላለን። ልክ ሪኳስት ሲመጣ እዚህ ኮዱ ጋር ሄደን ማየት እንችላለን ምን እንደሚያደርግ። ስለዚህ ምንም አይነት ሪኳስት ስናገኝ የሪኳስት ፓዙን ሎግ እናደርገዋለን ሁሌ ማለት ነው። ለዛ ነው አሁን እዚህ ጋር የሚያሳየን ማለት ነው። አንድ ሪኳስት ነው ግን የዚህኛው አንድ ሪኳስት ነው ግን ያው ኢሜጁን ሪኳስት ያደርጋል። ይህንን ፔጅ ሎድ ስናደርግ የኢሜጁን ፌቭ አይከኑን እና እንዳለ ኤችቲኤምኤሉን ሪኳስት ስለሚያደርግ ነው። ለዛ ነው 3 የምታዩት። የአይካኑን ይጠይቃል፣ የኢሜጁን እና እንዳለ የዌብሳይቱን ስለሚጠይቅ ነው። ብቻ ግን ይሄ ነው በቃ ዌብሳይት ራን አደረግን ማለት ነው። EC2ን ተጠቅመን